አበባይ ሆን ባልንጀሮቼ ቁሙ በተራ ሁለት አርጎ በውስጥ ማይት በቃ ይታባቱ እኔ ለምን ነው ፊልም ማየው እኔ ለምን ነው አርሰናል ግብስ ያስገባ ማየው እኔ ለምን ነው በቃ እኔ አላማዬን ነው ማየት ያለብኝ አላማዬን ቁልጭ አርጌ በውስጥ ማየት አለብኝ ለምን ካላችሁ የምታዩት ነገር ይፈጠራል guys የሰው ልጅ ያተኮረበት ነገር ነው የሚሆነው እኔ ሬስቶራንት ከፈትኩት ሬስቶራንት መክፈት ላይ ስላተኮርኩኝ ነው እንጂ ዛጋ ጫማ ቤት ይኖረኝ ነበር እኔ ሞቲቬሽናል ስፒከር መሆን ላይ ባላተኩር አልሆንም ነበር ራሴን አይኔን ከድኜ ሁሌም ባየው ቲቪ ላይ ኢንተርቪው ሲደረግ በየድርጅቱ ሳወራ ሰዎች ማሰልጠንን ቁልጭ አርጌ ሳይ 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 የአምላኬ መንፈስ ያንን ነገር መፍጠር ጀመረ ምን ላይ ነው የምታተኩሪው ስለ እውነት ነው የምልሽ አንድ አመት ሙሉ አተኩረሽ ካልሆነ ያተኮርሽበት ነገር ካልሆነ እኔ እቀጣለሁ እኔ እሰጥሻለሁ እንዶ ፈጣሪ ካልሰጣሽ እኔ እሰጥሻለሁ በእርግጠኝነት እሰጥሻለሁ ሁለተኛው ምንድነው እንዴት ተማረገው ቪዥን ቦርድ ያስፈልጋችሁ ቪዥን ቦርድ ማለት ምን ማለት ነው ቤታችሁ ስትገቡ ምታዩት ቃምሯችሁ ግት ይፈልጋል ማሽተት ማየት መስማት 89% መረጃው ሮስት ይገባው ምንድነው በማየት ነው መንዳት የምትፈልጉት መኪና ካለ ቁጭ አርጋችሁ አስቀምጡ ፎሎወር ካለ ጽፋችሁ አስቀምጡ እኔ በጣም በተቸገርኩኝ ሰዓት የሚገርማችሁ ስልኬ ላይ ስክሪን ሴቨር አልኩት አለ ላፕቶፕ ላይ ማለት ላፕቶፕ ላይ ምን ስክሪን ሴቨር አደረኩኝ እቺ ዌይ አውት የሚል በቃ እውቀቴ በጣም አሪፍ ሆኖ መጻፍ አንብቤ ሰዎች ቡም ይሉብኝ ምንድነው አልወጣውም ማለት ነው በቃ ዝነኛ እንዴት ነው መሆኑ እንዴት ነው ሰው የሚያቀው መሆኑ ዌይ አውት ማውጫ ከዛ ማነበው ስለ ዌይ አውት ነው ማየው ቪዲዮ ስለ ዌይ አውት ነው ማደርገው ነገር ማለት ስለ ዌይ አውት ነው ስለዚህ አሚሮዬ ዶሚኔትድ እንደውን ትሪክ ነው ያረኩት ምን አረኩኝ ግርግዳ ላይ በግብዳው የሚኖርኝ የቲቪ ፕሬዘንስ የሶሻል ሚዲያ ፎሎወር ሬስቶራንት ኢሾዎችን ቁልጭ አርጌ ጻፍኩኝ ምኖርበት ቦታ ኢቭን ጻፍኩኝ ቁልጭ አርጌ ለምንድነው ቤተ ሲገባ የክሊንቶ የ600 ብር ቤት ማየት ይችላልው ወይ ደግሞ አምሮዬ ላይ ያልኖርኩበትን ኢማጅን ማድረግ ይችላል አምሮ ደግሞ አያቅ ምን ማድረግ አለብኝ ትሪክ ማድረግ አለብኝ ሶ ስልካቹ ላይ ማስቀመጥ ሌላኛው ቦብ ፕሮክተር ያመጣው ጎል ካርድ የሚባል ነገር አለ ምን ያረጋል ጎል ካርድ ላይ ይጽፍና ያነሳውን አሁን ያል አሁን አሁን ያል በቃ ቤት ውስጥ ያል ሽንት ቤት ያል መንገድ ላይ ያል ምኑን አላማውን ለምን ለአምላክ ጸሎት ማድረግ ነው ሸንኛው ሌላ ነገር አይደለም ለፈጣሪ ጸሎት ማድረግ ነው ለፈጣሪ ጸሎት መታረጉት በምንድን ነው በማተኮር ነው ትኩረት ባለበት ልብ በዛ ይኖራል ወደ ስራ አትሄዱ ሰዎች እባካችሁን ስራ በኋላ ነው የሚመጣው ስራ በጣም ተራ ጉዳይ ነው ይሄ ሰውነት የሚሰራው እዚህና እዚህ ውስጥ ያለው ጉዳይ ነው ሰውነታችሁ የሚሰራው ውስጣችሁ ላይ ያለው ጉዳይ ነው ሰው ምንድነው መታረጉት ቁጭ አርጋችሁ እንደሆነ አድርጎ መጻፍ አላማን ሺ ጊዜ እንደ ጅል መጻፍ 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 እጃችሁና ልባችሁ መንፈሳችሁ ተገናኝቷል ስትጽፉ ውስጣችሁ ኢንኮድድ እየሆነ ይመጣል ፎር ኤግዛምፕል ሚሊየን ብር አካውንታችሁ ላይ ማድረግ ከሆነ 1 ሚሊየን ብር ስላለኝ አመሰግናለሁ 1 ሚሊየን ብር ስላለኝ አመሰግናለሁ ስትደጋግሙት መንፈሳችሁ እንዳለው እያደረገ ይወስዳል ከዛስ የምታደርጉት ነገር የሚሊየን ይሆናል ማለት አታደርጉም ይያልኩ ይያልኩ ከድርጊት በፊት ምን ይቀርባል ሐሳብና ስሜት ድርጊቱ ኋላ ላይ ነው የሚመጣው ከዛ ምንድነው መጨረሻውን በመስል ማየት በመስል በሐሳብ ቁልጭ አርጋችሁ ካያችሁት አሁን ምን ያደርገ ነው የሚያደርገው ሰውነት ሃ ያያየው ነው ማለት ነው ያያየው ያቀዋል ሰውነታችሁ ድብን አርጎ ያቀዋል በስሜት እንደሆነ አድርጎ ማየት እጅግ በጣም የመጨረሻውና ትልቁ ነገር ነው ሰማይና ምድርን ይገለብጥ እኔ የፈለኳቸው ነገሮች በስሜት ሆነውልኛል የተደረገልኝ ነው ማወራ ስለጮውኩ አይደለም ብልጥ ስለሆንኩ አይደለም በስሜት ስላመንኩኝ ነው ሶስተኛው ምቹ ከባቢን መፍጠር አሁን ምንድነው ማየው ምንድነው መስማው ምቹ ከባቢ ያስፈልጋል ከባቢ ምንድነው ሰው ማን ጋር ነው የምትገናኝ ከአምስት ሌባ ጋር ከሆንሽ ስድስተኛ ሌባ ከአምስት ደሃ ጋር ከሆንሽ ስድስተኛ ደሃ ከአምስት ሶስተኛ ጋር ከሆንሽ ስድስተኛ ሶስተኛ ሰው ማን ነው የምታገኘው ወንድሜ እኔ ዝም ብዬ ተራ ሰው አላገኘም አውነቴን እንደው አላገኘም ልረዳው ማኔዝዋል እርዳኝ ብሎ ከሆነ አገኘዋል ጓደኛዬ ሆኖ ግን ጫቱን እየቃመ አብሮኝ አይከተልም ማታ ጊዜ ሰክሮ ኦቭሮ መጥቶ ደውሎ አላገኘው የሚያማርር ሰው አላገኝ እውርውርን ቢመራው ታይዞ ምንድነው ብሏል ክርስቶስ ገደል ነው ቀላሉ በአዲሱ አመት ህይወታችሁ መቀየር ከፈለጋችሁ አዲስ ጓደኛ ያዙ አሮጌዎችን ተዋቸው አይጠቅማችሁም ተዋቸው ምንም ከዛስ ትቀየሩና መታችሁ ከፈለጋችሁ ትቀይራላችሁ አብራችሁ አትጥፉ ነው ያልኩት በቃ አብራችሁ አትቃሙ አብራችሁ አትስከሩ መግዳትም አይደለም እሺ ይሄ ይሁን እኔ መግዳት ከሆነ ጓደኞቼን ትቼ ተለውጬ መጥቼ ላድናቸው አይ ላቭ ዘም ለምን አብረን እንሞታለን
ለምን አብረን ሲኦልስ እንገባለን? you know what i'm saying? ገብታችሁ ማውራችሁ ነገር ጨክኑ። ከዛስ trust me ጥሩ ጓደኞች አሉ ሁሌ አሉ ይመጣሉ። የሚያነቡ ጓደኞች አሉ ይመጣሉ። የሚያቅፋችሁ ጓደኞች አሉ ይመጣሉ። ገንዘብ የሚያበድሯችሁ ጓደኞች አሉ ይመጣሉ። ሌላኛው ቦታ ነው። የት ቦታ ነው የምትሉት? እንደዚህ አይነት ቦታ የምትሉ ከሆነ የምታገኙአቸው ጓደኞች ራስዎ የተመረጡ ናቸው። ቦታ የት ነው የምትሉት? መጻፍ ያለበት ቦታ ነው የምትሉት? ስካር ያለበት ቦታ ነው የምትሉት? ጓደኞቻችሁ ቦታችሁም አሪፍ ቦታዎች አሉ። ከተማ ውስጥ ምርጥ ቦታዎች አሉ። ልክ ቤተ እምነታችሁ መሄድ፣ ላይብረሪ መሄድ፣ ጥሩ ካፌዎች መሄድ፣ የቢዝነስ ሴሚናሮች ያሉበት ቦታ መሄድ፣ ተፈጥሮ ውስጥ መሄድ በጣም ያስፈልጋል። የመጨረሻው ሚዲያ ነው። መርዝ ነው ይሄ። ይሄ ደግሞ አባቴ በጣም መርዝ ነው። ሳቋርጥ የሚሰጣችሁ ፒክቸር አለ። ኔጌቲቭ ፒክቸር ከሆነ ኔጌቲቭ ያረጋችኋል። ምን አይነት ሚዲያ ነው የምታዩት? this practically ነው ነገር። there are some positive የሆኑ ጥቂት ሚዲያዎች አሉ። እዚያ ጋር ላይ ያሉ ሚዲያዎች አሉ። like እንደ donkey tv አሉ። motivational speakers የሚለቃቸው ሚዲያዎች አሉ። የኛ ፔጅ በጣም ቆንጆ ሚዲያ ነው። እናንተን የሚጠቅም ነገር አብዛኛው ሚዲያ ግን የሚጎዳ ነው። እንተና በዚያ ግብቶ በዚህ ወጥቶ ምናም ነገር ይያሉ ጊዜያችሁን ይገላሉ። አቁሙ ምረጡ። ጠቃሚ ነገር ፈጣሪው ላይ የሚያስቀምጣል። ሌላኛው የሚተገበር እቅድ ማውጣት አለባችሁ። አከባቢ ሌላ ጉዳይ ስኬት ሌላ ጉዳይ አይደለም ባይዘይ የሚመስለን አሁንኛ በቃ ለስኬቴ አንድ አስተዋጽኦ ግባት ነው ነው ግባት አይደለም ራሱ ስኬት ነው። አከባቢ አሁን አንድ ገባኝ አንድ ኮንሰፕት ምንድነው ታቃለ ዓለም ለካ ዓለም አይደለም ዓለም ለካ አይምሮህ ነው። እዚህ ውስጥ ነው ያንተ ዓለም ያለው። ድሮ የሚመስለኝ እኔ ዓለም ላይ ምኖር ነበር። ዓለም ላይ አይደለም ለካ እኔ ምኖር። እኔ ምኖረው አይምሮዬ ውስጥ ነው። ዋው መከራ ውስጥ ሆኖ በደስታም ያመሰግንና ሰላም ነኝ የሚል ሰው አለ። ለከነ አዩ ለምሳሌ አናንያ ዛሪያና ሚሳኤልን እናስባቸው። እሳት ውስጥ ናቸው። ቅዱስ ገብርኤል መጥቶ እየዘመሩ ነው። በረከት ውስጥ ሆነም አይዘምር ሰው ይቆያል ሲያለቅስ የሚውል ዓለማቸው እሳቱ ውስጥ አይደለም እነሱ አገኘ የነሱ ዓለም እሳቱ ውስጥ አይደለም ስጋቸው ነው እሳቱ ውስጥ ዓለማቸው መንፈሳዊ ዓለም ውስጥ ሄዶ እግዚአብሔር ጋር ተገናኝቶ ደስተኛ ሆኖ እየዘመረ ነው እና ዛሬ እንደ ነበር ቀኑ ብትላቸው በጣም ደስ የሚል ቀን ነው የሚሉክ አረለ ዓለማቸው ውስጥ ነው የኖሩ ያሉት ዓለሙማ እሳት ነው ውጭ ያለው ዓለም ሶ አንተ ዙሪያ እሳት ሊሆን ይችላል ግን የት ነው የምትኖረው ነው ምድር ላይ ዝም ብለህ ስጋዊ አይንህን ያያየህ ከሆነ የምትኖረው ዓለም ላይ ነው ያለው አይምሮ ውስጥ ከሆነ የምትኖረው እሳት ማከለው ነው ፒስ ሞንት ይችላል ስለዚህ አይምሮ ደሞ በር አለ ለከነ ያይምሮህን በር እምትከፍተውና እምትዘጋው ኢንቫይሮመንት ጋር ነተነው የት ጋነህ ነው ያይምሮህ በር አይምሮህን በር እየከፈቱ የሚገቡት እህት ወንድም ጓደኛ ናቸው ቅርበት ያላቸው ማለት ነው ሶሻል ሚዲያው ነው አይምሮ ውስጥ መግባት የሚችለው እንጂማ ለምሳሌ አሜሪካ ያለ ሰውዬ የሆነ ሰውዬ አሜሪካ ካሊፎርኒያ ውስጥ ስሙን አናቀው ማን ያዘዋልን እሸቱን እየሰደበን ነው ማተር ያረጋል ካልሰማ ነው አያረግም ምን አናቀውም አናገኘውም አንሰማውም እንደፈለገ እስከሚሞት ቢሳደብ ስድቡኛን አያምንም ስለማንሰማው ማለት ነው ወንድም አጠገብ ያለው ሰውዬ ግን ሲሳደብ ትሰማዋለህ አጠገብ ነው ስለዚህ ኢንቫይሮመንት ማለት አንተ ያለህበት ቦታ በዙሪያ ከባቢ በስልክ የሚመጡት በሶሻል ሚዲያ የሚመጡት በአካል የሚመጡት ሰዎችን ካልመረጥክ ስኬት የሚባለው ነገር በጅጉ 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 ሊኖርም ላይኖርም ይችላል እነሱ ናቸው አንተ አይደለም ባይዘው የምትወስነው ወደ አይምሮህ የምታስገባቸው መረጃዎች ናቸው አንተ ስኬት የሚወስኑት እንዴት ማለት አይ ዶንት ኖ እንግዲህ ስላረዘምኩት ይቅርታ ምን ማለት ይሄ ነው ለምሳሌ በሶሻል ሚዲያ ላይ መሰደብበት ጊዜ አለ እና የሆነ ወቅት እኔ ሰዎች የተወሰኑ ሰዎች ስለ ኔጌቲቭ ነገር ያወሩ ነው ኔጌቲቭ ነገር ያወሩ ነው የዛኔ እኔ እንዴት ነው የዳንኩት በዛ ወቅት እኔ በጣም በሰላም ነው ያለፍኩት ያንን ወቅት እህቴ ደውላ 3 ቀን ሙሉ በቃ እንቅልፍ እምቢ ብሎኝ ራሴን አሞኝ ምናምን ሳለቅስ ነበር አለች ለምን አልኳት ኔጌቲቭ ነገር ስላንተ ተወርቶ አይቼ አለች እና ብላ ልትነግረኝ ማለት ነው ስጀምር እግዚአብሔር ይስጥልኝ ቢስ ልኩን ዘጋሁት ምን እንደሆነ ልትነግረኝ ስድቡ ምን እንደሆነ እኔ stay away from ከዛ መረጃ አጥራጥሬ እኔ ያ መረጃ ይብሩ ውስጥ እንዴት የነበረኝ ሰላም በዛ ሳምንት የነበረኝ በረከት በጣም ስጋዊና መንፈሳዊ ትልልቅ በረከቶች ያገኘሁት በዛ ሳምንት ነው ግን አንዳንድ ሰዎች ደግሞ የመሰላቸው እኔ ጭንቀት ውስጥ ያለው የታሰርኩ የተቸገርኩ የተረበሽኩ መስባቸው ሲያገኙኝ እሺ አይዞኝ ሲሉ አራራሰን አይዞኝ ራስ አይዞ ለጋ እንዳመጣ አጠገብ እንዳደርስብኝ ኔጌቲቭ መረጃ ይዘ እንዳመጣ because እንዴት ከዛ ካለፈ በኋላ ያ ጊዜ
መለስ በያዩት እንዴት እኔን አፌክት ሳያረገኝ ሳያስለቅሰኝ ሳያስጨንቀኝ እንዴት አለፈስል ያይምሩ ይምበር ዘግጬ ነበር አላስገባውትም ያን መረጃ ሲደውሉልኝ አላዳምጥም እንደዛ አይነት ሐሳብ ይዞ የሚደውል ሰው ካለ አላወራውም እኔ ስልኩን ወይ ለሚስቴ ሰጣታለሁ ወይ ለሆነ ሰው አዋሩት ብዬ ሰጣለሁ እንደዛ አይነት ሰዎች ያሉበት ቦታ አልሄድም እኔም ደግሞ እንደዛ አይነት ጓደኞች የሉኝ መርጬ ጨርሻለሁ ጓደኞቼ ነበሩ ባይዘ ወይ እንደዛ አይነት ጓደኞች ነበሩኝ ማለት ገና እንዳገኙኝ ሰማህ እንደ ምናን ብለው ስለኔ ተወራው ኔጌቲቭ ነገር የሚነግሩኝ ጓደኞች ነበሩኝ ቀስ ያልኩ በሲስተም ተፋትቻቸዋል ሩቅ አርጌዋለሁ ግንኙነቴን ማለት ነው አላገኛቸው ስፔሻሊ እንዲህ አይነት ነገር ችግር ያለ ሰሞን አላገኛቸው አቃለው እንደሚነግሩኝ ማለት ነው ሶ አካባቢን ስላጸዳው በበረከትና በሰላም ነው ያን ጊዜ ያለፍኩት ስለዚህ በረከት ሰላም ስኬት ማለት አካባቢ ነው በቃ እንጂ አስተዋጽኦ ያረጋል አይደለም አካባቢ ራሱ ነው አባባዬ ሆይ ባልንጀሮቼ ቁሙ በተራ ሪሞት አንስቼ ቴሌቪዥን ካየው አንድ አመት ከአራት ወር ነው ያለው እግዚአብሔር ይመስገን ካለው ሱስ እኮ ነው ልማድ ነው ከጫቱና ከመጠጡ አተናነስም እብድ የሚያደርግ ሱስ ልማድ ነው ሚከባዱ ይመስኛል ከባዱ ልማድ ነው ምስል አለው አንዳንዴ ማይሆን ነገር ከፈጣሪ ጋር የሚያጋጭ ነገር ይመጣል ሶፋ ላይ ቁጭ ያረጋል ማይሆን ማስታወቂያ በውስጥ ይገባል ሳብኮንሽስን ይመጣል ብዙ ጊዜ ይሰርቃል ይው ያምላክህን ታይም ይወስዳል ጤና ላይ መስራትን ጊዜ ነው ይወስዳል የትዳርን የውይይት የጫዋታ ጊዜ ይወስዳል ለልጅ መስጠት ያለብን ጊዜ ይወስዳል የምግብን ጊዜ ይወስዳል የትኩረትን ጊዜ ይወስዳል የንባብን ጊዜ ይወስዳል እኔ አሁን ኮምፕሊት አጥቶ ከመረጃ ርቆ ይያልኩ አይደለም ኮንሺየስሊ መርጦ የሚያስቆ አይደለም ጥሩ ከመረጠ እኔ የተውኩት ለምንድን ነው በራሴ መንገድ መዝኜ የምፈልጋቸው መረጃዎች በሌላ መንገድ አገኛሉ ይፈልጌ ነው ትቼ ነው እሱም እንደ ልማድ ትቻለ በምን አወክ ልማድ እንደሆነ ካልከ ሌላ ሰው ቤት ሂጂ እንግድነት ቴሌቪዥን ከተከፈተ ረብሽም ብሎ ይረብሽኛል ሲታወም ምንድነው እሱ ይረብሽኝ ምንድነው ምን በልቼ ነው ማለት አለው ያስጨንቀኝ በቃ አይረብሽኛል ለካ ሳይው ቴሌቪዥን ነገር ነው ረጅም ጊዜ ስላላየው ቴሌቪዥኑን ይረብሽ በፊት ካልተከፈተ ነበር ምረብሽው ይሄ ቤት ጭራ አለ አረት መብራት የለም እንዴ ቴሌቪዥን ክፈቱ ጭራ አለ ኡፍ ጨነቀኝ ምናምን ነበር ተው በፊት ቴሌቪዥን ከሌለ ነበር የሚጨንቀ አይደል አሁን ቴሌቪዥን ሲጨክ ሲከፈት ነው የሚጨንቀኝ አባባዬ ሆይ ስለ ትዳር ማታስብ ስለ ልጅ ማሳደግ ማታስብ አንተ መሆን የምትችለውን የመጨረሻውን አይዲያል ሰው ሁን ስለ ሚስት አታስብ be the best husband ever wow and እንቁ የሆነ በባትሪ ተፈልጎ የማይገኝ ባል ምን ይመስላል እሱ ሁን ከሱ ጋር የምትመጥን ሴት መጣል yes አለቀ ምንም አን መፈልግ ምናምን በሆነ አጋጣሚ ተመጣለች አንተ ያልጠበቅከው ቦታ ሊሆን ይችላል የምትመጣው አንቺ ያልጠበቅሽ ቦታ ሊሆን ይችላል ሊያሰው የሚመጣው ሰው ያለበት ኃላፊነት የትዳር አቻውን መፈልግ አይደለም ለሚፈልጋት የሴት አይነት የሚመጥን ወንድ መስራት ለሴቷ ደግሞ ለዛ ላሰበችው የወንድ ማንነት የሚመጥን ሴት መስራት እሱም ብቻ መስራት ነው የሚጠበቅባት እንጂ ያን ሰው ለመለወጥ አይደለም መስራት ያለበት አንደኛው ይሄ ነው ሁለተኛው ነገር እኛ እናንተ ያላገባችሁ ሰዎች እንደምታስቡት ተጠራርቦ በቃ አልቆ ኮምፕሊትድ ሆኖ ልክ ስንት ዋው እቺ ከሰማይ ነበረች የምትላት ሴትም ወንድም የለም ዋው ልክ ስትገናኙ በአንዱ በሌላው ላይ ይሄኛው በሌላኛው ተጽኖ እያሳደራችሁ እየተቀራረፋችሁ እየተሸራረፋችሁ አንዱ ሌላውን እየቀረጸ ወደ አንድ ዩኒቲ ውስጥ ነው የምታድጉት በእድገት ነው የሚመጣው እንጂ ይሄ አሁን እኛ እንደምናስበው በቃ ያለቀች በቃ በመልክም በጸባይም በትምርትም እንደው ምጡቅ በሁሉ ነገር በቃ ፐርፌክት የምትባል ሰው የለችም ዓለም ላይ ወንድም የለም ሁለቶቹ ሰዎች ሲመጡ ግን ያንደኛውን ሰው ክፍተት የሚያሳይ ኢንተሊጀንስ በሷ ውስጥ አለ ኦኬ አአክቹዋሊ ያንተን ክፍተት ለማሳየት ነው የምትመጣው ኦፍ ኮርስ ዳስ ዋት ሺ ዳስ የሆነ ነገር በነካች ቁጥር አት ሌላ ጊዜ ለብቻ ስትኖር የማታቀው ነገር መካት ጀምራለች ብዙ ጊዜ ጮኛሞች ሲተጫጩ ምን ያረጋሉ መሰለህ እስኪ ሁለት አመት እንጠናናለን ይባባላሉ ከዛ በኋላ እሷም ከቤቷ ነው የምትመጣው እሱም ከቤቱ ነው የሚመጣው የሆነ ቦታ ይገናኛሉ ሁሉም ንግግር ስክሪፕትድ ነው ልክ እንደ ፊልም ስክሪፕትድ ነው እንደዚህ ትለኛለች እንደዛ ላታለው ድምጹም አቀማመጡም ኤቭሪቲንግ በቃ የተለየ ነው ከዛ በኋላ ይሄ ስክሪፕትድ ይሆን ምን ማለት ነው ኮንሺየስ አዌርነሱ በርቶ ነው የሚመጣው እሱም እሷ ሰብኮንሺየስ ባህሪው ፊልተር ይደረጋል ማለት ነው ለክ ያ
ከየቤታቸው የሚመጡት ነገር ቀርቶ አንድ ቤት ሲኖሩ አንድ አልጋ ላይ ሲተኙ አንድ ልጅ ሲያሳድጉ የጋራ የሆነ ገቢ ሲያስተዳድሩ በሪያሊቲ መኖር ይጀምራል እንዴ እቺ ነበርች እንዴ ያቺ ነው የሆነ ነገር የተለወጠ ነገር አለ ማለት ይጀምራል እሱ አይ ሪያሊቲው አሁን ነው የመጣው የድሮ ሪል አይደለም እሱ የሚያስበው እንዴት ነው የድሮ ሪል ናት አሁን ተለወጠች ብሎ ነው የሚያስበው ነው ተጋብተ አንድ ቤት መኖር እስከሚጀምር you don't know each other ይሄን ነው ሰው ማወቅ የሚገባው ራስህን ከፍተ መግባት አለብህ ማለት ነው ምን ለማድረግ ለመለወጥም ለሷ መለወጥ ሚና ለመጫወትም ለሁለቶቹም ራስህን ሙሉ በሙሉ ከፍተ መግባት አለብህ ማለት ነው ኦፕን ማይንድድ ሆነ ስለዚህ ለመሰራት ነው ትዳር ውስጥ የምትገባው እንጂ ተሰርቶ ያለቀ ሰው እንደ መኪና ለማሽከርከር አይደለም ዳስ ነው ዘከስ እሱን ካወቅ በርግጠኝነት ይሄ ፍሪክሽን በቀን በቀን የምታደርገው ፍጭት ይቀርና መናበብ ትጀምራለህ ገና ሳትናገር ታቃታለህ ሳት አሺ ዛሬ ፊት ምን ሆኗል ትላለች አሁን ለምሳሌ ተፈራ ሺ ኖስ ሚ እኔ ራሴ ከማቆ በላይ ማለት አንደርግ በመንደኑ መታቀኝ ይላል ወድግ ዝርዝር ነገር ነው መታቀው የሚገርም ነው ዝርዝር ነገር ነው ቪዲዮው ላይ ታይቺ ነገር አብላታቀ በደም ነው መታቀው አንድ ባንድ አንዳንድ ጊዜም ደግሞ አላውቅም ብላ በሚታስበው የቢዝነሱ ዘርፍ ውስጥ እንደ ቀልድ እየፈራች እየተባይ ጣል የምታረገው ነገር it works አሁን አሁን ያስተዋልኩት ስለዚህ በሷ ውስጥ ያለውን ውበት ለማየት አይነም መክፈት ነው እንጂ እጸጽ ላውጣ ካልክ አንዱን እጸጽ ማየት ከጀመርክ ሌላ እጸጽ ይወጣል ሌላ እጸጽ ደግሞ አንድ ጊዜ ኔጌቲቭ ኮሜንት መሰጣት ከጀመርክ ልክ ያንተ ኔጌቲቭ ኮሜንት ከሰጠማች በኋላ ማሰብ ትጀምራለች ወደ ኋላ ማለት ነው አንተ ማላ ምክንያት ትፈልግና አንተም እኮ እንደዚህ አርገ ነበር አይደል ከዛ ነገሩ ያደገ ያደገ ይመጣና ወደ ኦልሞስት ወደ ቦክስ አይነት ሪንግ ውስጥ ነው የምትገባው ማለት ነው you don't have to do that መጀመሪያ እሷ ምንም ትሁን ምን አንተ መሆን የሚገባን ሰው ደግ ሰው የሰውን ኃጢአት ይቅር የሚል ሰው ከልቡ የሚወድ ሰው በቃ ይሄን ሰው ከሆን አትጠራጠር ለዚህ ሰው የሚመጥን ሰው ይመጣል አበባ ይሆን ባልንጀሮች አንዱ ለ120 ሚሊዮን ኢትዮጵያ ቦገው ደስ የሚለኝ መርፌ ምን እንደሆነ ታውቃለህ? የውቀጥማት ነው። በእውነት የውቀጥማት። ዋው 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 ዋው። የእውነት ነው ማለት። በቃ እያንዳንዱ ሰው በቃ ይሄን ነገር ለማወቅ ላምብብ ቪዲዮ ላይ ምን ላድርግ ብሎ ጥማት ቢኖረው እኛኮ ማንንም ዶሚኔት ማድረግ እንችላለን። ዓለምን እኮ መግዛት እንችላለን። እግርም ግን የእውነት ነው ማለት። አብዛኛው እኮ ዓለምን የሚመሩ ሰዎች እኮ በማይንዳቸው እኮ ነው በመናቸው ነው ቀይ ነገር። በሐሳባቸው በእነሱ ሐሳብ ስር ግን ገንዘብ ያላቸው መጥቶ ሐሳባቸው ላይ ኢንቨስት ያደርጋሉ ሰዎችን ይቀጥራሉ ከዛ በኋላ ዓለምን ዶሚኔት ያደርጋሉ እኛ ብናስብ ብንማር ብንለወጥ እንዴት ነው ማንቀየር በዛው ኢትዮጵያውያን የህዝብ ብዛታችን አሁን 120 ሚሊዮን ነው አይደል ለምሳሌ እርሻ ላይ ነው ኢኮኖሚያችን የተገነባው አግሪካልቸር ላይ አይደል ከዛ በኋላ ከ97 ወደዚህ ደግሞ ወደ ኮንስትራክሽኑ መጣ ኮንስትራክሽን የሚባለው ሂዩጅ ኢኮኖሚ ሆነ እና ግን አሁን ዓለም ሊድ ያረጋ ያለው ወይም ያው ኢንዱስትሪንም ይፈልጋል አይደል ኢንዱስትሪ መር አግሪካልቸር ነበር አይደል የሚባለው የኢትዮጵያ ኢኮኖሚ ፖሊሲ አሁን ፖሊሲያችንን ባናቀው ዓለምን ደግሞ የሚመራው ምንድነው አሁን ያለው ፖሊሲ ዓለም ላይ ያለው ኢንፎርሜሽን እና ቴክኖሎጂ በቃ እና ኖሌጅ ኢኮኖሚ ኦፍ ኮርስ ኢንፎርሜሽን ኢዝ ኖሌጅ ያ ከባ ስለዚህ አሁን ወደ ኖሌጅ ኢኮኖሚ ማደግ አለብን አሁን ጃፓን ሀገር ምንድነው በጣም ትልቅ ቦታ የሚሰጠው ነገር ካልክ አይ ቲንክ ከወታደር ቀጥሎ ትልቅ ቦታ የሚሰጠው መምህር ነው አንተ መምህር ነኝ ካልክ በገባህበት ቦታ ላይ ትከበራል ኖሌጅ ዕውቀት ትልቅ ቦታ ይሰጣል አንድ አቡ ግርማ የሚባል ፕሮፌሰር አለ ጃፓን ውስጥ የሚያስተምር ኢትዮጵያዊ ኢኮኖሚስት ነው እና ምን አለ መሰለ በጣም ነው እኔ ገረመኝ ሲሰማው አሁን እኔ ቶዮታ አለ አለኝ ሀገር እዚህ የጃፓን አይደል ቶዮታ አለ እና ቶዮታ በአመት የሚያስገባው ገቢ አለ የኢትዮጵያ ህዝብ እንግዲህ 100 ሚሊዮን የሚያስገባው ገቢ ይበልጣል በብዙ ጥፍ ማለት ጂዲፒው ማለት ነው እና ይሄ ድርጅት ግን አለ 130 ሺህ ሰው 150 ሺህ ሰው አይበልጥም ያለው ይሰራው 100 ሚሊዮን ነን እኛ እንግዲህ 100 ሚሊዮን እንግዲህ ማኒ ይሄን ግቢ የሚያስገባው ገቢ አለ እንግዲህ በጣም ብዙ ካምፓኒዎች አሉ። ማኔስ ለካንታ ለጀመር ቢ ቡና ኤክስፖርተር አለ። በጣም ብዙ ኢንቨስትመንት ላይ ተሰማራ ሰው አለ። የነሱ ሁሉ ተደምሮ ነው ማለት። ተቀጣሪ ባንከር ሁሉ ተደምሮ
አንድ ቶዮታ ከሚያስገባ አይበልጥም ያለው ያው ጂዲፒያችን ነው አይደል? Of course, of course. ጂዲፒ የያንዳንዱ ሰው ገቢ በህዝብ ብዛቱ ተባስቶ ነው ጂዲፒ አይደል? ሶ ከጂዲፒያችን በብዙ ጥፍ ይበልጣል። በአንድ ጥፍ ምናምን ሁሉ አይደለም 2-3 ጥፍ ሊሆን ይችላል ያመት ገቢው የቶዮታ። ሶ ምን ልፈልግ 130 ሺህ ሰው የያዘ ድርጅት ከ100 ሚሊዮን ሰው ከበለጠ ምንድነው ዶላር ያስቀራን? አለማወቅ ነው ignorance. Thank you. ትልቁ ነገር ራስን ሆነ መገኘት እና ለሰዎች ጀኑን የሆነ ማንነትን ማሳየት ይመስለኛል። ትልቅ ሰዎች ላይ ጥሩ ነገር ፖዚቲቭ ነገር ጥላ የምታልፈው you know ያ ይመስለኛል። ሌላው ኮኔክት ማድረግ የሚለው it's experience actually on you know high school ጀምሮ ከተለያየ አገር ሰዎች ጋር ነው የምትኖረው። አን የአሜሪካ ትልቁ ነገር እሱ ይመስለኛል። ከብዙ ሀገር የመጣ ሰው ነው እዛም ይኖረው እና ሃይ ስኩላችን ውስጥ አሁን ዶርምስ ያለው ሩዋንዳዊ ኮሪያዊ ጋር ኖር ያለው you know ከተለያየ ከጃፓን ይሄ ብቻ ከተለያየ ዩኒቨርሲቲም ስትገባ እንደዛ ኢንተርናሽናል ብዙ ተማሪዎች ይችላሉ። ከነሱ ጋር ኮኔክት ስለምታረግ ሶ ይቀላል ሞር ግሎባሊ ስትሄድ እናስተዋራ ካልቸራቸውን በተወሰነ መልኩ ስለምታቀው። ግን ብዙ ጊዜ ሰው የራሱ የሆነ የሰው ቋንቋ አለው ስለ ባህሪ ባህሪ ነው። ቻይና ውስጥ ሄደ ቁጭ ኢትዮጵያ ውስጥ ያሉ ባህሪዎችን ታገኛለህ። ራስ ወዳዱ አለ፣ ጉረኛው አለ፣ ጀዝባው አለ፣ ፋራው አለ፣ ሁሉም አለ you know so ቋንቋ እና እንትን ነው እንጂ የሚቀየረው ባህሪ ባህሪ ነውና በባህሪ ኮኔክት ታረጋለህ። so እና ምንም እንትን የለውም የቋንቋ ልዩነት ነው እንጂ ያለ ይሄ ማንነት የሚለው ነገር ብዙ ከዓለም ትራቭል ከማረግም ያየው ነገር እሱ ነው። ላይክ ባሪዎች አንድ ናቸውና በዛ ነው ኮኔክት የምታረገው። እኔ በስራውም በእንትኑም እድሉን ከማግኘት ነው ያው ከብዙ ሰዎች ጋር ኮኔክት ማድረግ የቻልኩት እና ያ ኦቨር ታይም የምትገነባው ነገር ይመስለኛል። ባልንጀሮቼ ቁሙ በተራ እንጀስ